የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናችሁ ታየነኝ። በተያዘው 2013 በጀት ዓመት ከተለያዩ የገቢ ምንጮች ከ20 ቢሊዮን ብር በላይ ገቢ ለመሰብሰብ አቅዶ በመስራት ላይ መሆኑን የአማራ ክልል ገቢዎች ቢሮ አስታወቀ። በየደረጃው ያሉ የክልሉ አመራሮችን ያሳተፈ የገቢ እቅድ አፈጻጸም ውይይትም ተካሂዷል። ተመስገን ንብረት ተጨማሪ አለው። በአማራ ክልል ለሙስናና ለብልሹ አሰራር የማይደራደር ጠንካራ ግብር ከፋይ ማህበረሰብ ለመገንባት በልዩ ትኩረት እንደሚሰራ የክልሉ ምክትል ርዕሰ መስተዳድር ዶክተር ፈንታማን ደፍሮ ገልጸዋል። የገቢ ተቋሙን በተሻለ በማደራጀትም ሁሉንም የገቢ ምንጮች በስርዓት አጥንቶና በቴክኖሎጂ በታገዘ መረጃ ተመስርቶ የሚሰበሰበውን ገቢ ለማሳደግ በትኩረት እንደሚሰራም ገልጸዋል። ከግብር ሰብሳቢ ተቋማት አመራሮችና ባለሙያዎች ጋር ግብር በማስቀነስና መረጃ በማጥፋት ለሙስናና ብልሹ አሰራር የማይደራደር ግብር ከፋይ ማህበረሰብ መፍጠር የበጀት ዓመቱ የትኩረት አቅጣጫ መሆኑን ዶክተር ፈንታ አስታውቋል። ማህበረሰቡ ግብር ማለት የምንጠብቀውን መሰረተ ልማት የምናገኝበት ነው የሚለውን አስተሳሰብ እስካልቀየርን ድረስ ከግብር ሰብሳቢ ተቋም ለማሸሸት የሚሰራ ባለሀብትና ነጋዴ ይዘን ኢኮኖሚው ያመነጨውን ያክልን ሰብስባለን የሚል ሐሳብ የለም። ስለዚህ በየትኛውም ደረጃ ላይ በኢኮኖሚ እንቅስቃሴ የተሰማራው የሚገባውን እንዲከፍል ከፍተኛ የሆነ ስራ መስራት አለብን። የክልሉ ገቢዎች ቢሮ ኃላፊ ወይዘሮ ብዙአየሁ ቢያዝን በበኩላቸው በተያዘው በጀት ዓመት ከተለያዩ የገቢ ምንጮች ከ20.5 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ ወደ ስራ ተገብቷል ብለዋል። በድምሩ ወደ 45% እቅዳችን አድጓል ማለት ነው። ይህንን ያደረግንበት ዋናው ነገር አንደኛ ቅድም እንደገለጽኩት መሰብሰብ ባለብን ልክ እየሰበሰብን አይደለም። ባለን ፖቴንሻል ልክ ደግሞ አላቀርንም ብለን ቅዱን ከፍ አድርገን ያቀርንበት ሁኔታ አለ። ይሄ ቅድ ታሳቢ ያደረጋቸው ነገሮችን ወስደን ስናይ ከተቋሙ ውጭም የሌሎችን ይሁንታና ገዛ ጭምር የሚጠይቅ ቅድ መሆኑን ተግባብተንበት ነው መድረኩ የተፈጠረ። የዘመኑን ገቢ ግብር ለማሳካትም አዳዲስ ግብር ከፋዮችን ወደ ግብር መረቡ ማስገባት፣ ግብይት በደረሰኝ ማስፈጸም፣ በዘርፉ ሙስናና ብልሹ አሰራሮችን በቁርጠኝነት ታግሎ ማረም ያስፈልጋል ብለዋል። የክልሉ የዞንና የከተማ አስተዳደር አመራሮችም የገቢ አሰባሰብ ሂደቱን ፍትሐዊና ውጤታማ ለማድረግ በትኩረት እንደሚሰሩ ተናግረዋል። የገቢ እቅዱ ላይ በተሟላ መንገድ በክልል ጋር ተግባብተንበታል። መሰብሰብ ያለበት እቅድ ነው። ምክንያቱም ገቢን መሰብሰብ የመልማት እድልን ማስፋት ነው። በዚህ ላይ አመራራችን ጋር፣ ባለሙያው ጋር፣ ህዝባችን ጋር መግባባት መቻል አለብን። የንግዱ ማህበረሰቡ ጋር መግባባት ነው የመጀመሪያው። ይሄ ሰዶ ማሳደድ አይደለም፣ በመግባባት በመተማመን ይሄ ንቅናቄ በደረጃ ሀመር ውሃ ብቻ እንዲወሰን አይደለም። ግብር የሚጀምረው ሐምሌ አንድ ስለሆነ ሐምሌ አንድ ላይ ግብር ስንሰበስብ የደረጃ ሀመር ውሃ በቁጥር ብዙ የሆነ ግን የሚሰበሰበው ገቢ አነስተኛ ሰው ባጭር ጊዜ መሰብሰብ አለብን። ይህን ንቅናቄ ግን ለደረጃ ለግብር ከፋዮችና ለደረጃ ሀሌተዋ ግብር ከፋዮችም በዚህ ግለት አቀጣጥለን ገቢያችን በአግባቡ መሰብሰብ መቻል አለብን የሚል ሀሳብ ይዘን ነው እየሰራን ያለን። በውይይት መድረኩ የክልል ዞንና ከተማ አስተዳደር አመራሮችና ባለድርሻ አካላት የተገኙ ሲሆን የተሻለ ገቢ ለሰበሰቡ ዞኖችና ከተማ አስተዳደሮች ሽልማትና እውቅና መሰጠቱንም የኢዜአ ዘገባ ያመለክታል። በተያዘ በተጠናቀቀው 2012 በጀት ዓመት ከ42 ቢሊዮን ብር በላይ ገቢ መሰብሰቡን የአዲስ አበባ ገቢዎች ቢሮ አስታወቀ። የአፈጻጸሙ ከፍተኛ መሆኑን ነው ቢሮ የገለጸው። በበጀት ዓመቱ ግብር ከፋዩን ማህበረሰብ ለማበረታታትም በርካታ ተግባራት መከናወናቸው ተገልጿል። ከ48 ቢሊዮን ብር በላይ ለመሰብሰብ ታቅዶ የነበረ ሲሆን ከ42 ቢሊዮን ብር በላይ ተሰብስቧል ብለዋል የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሽሰማ ገብረስላሴ። ከተማዋ አጠቃላይ ወደ 48.6 ቢሊዮን ነበር ለመሰብሰብ ያቀደችው። ከዚህ ውስጥ ኦልሞስት ከ42 ቢሊዮን ብር በላይ ተሰብስቧል። ከዚህ ውስጥ ደግሞ ታክስ 37.6 ቢሊዮን ነበር ለመሰብሰብ የታቀደው። ኦልሞስት 35.2 ቢሊዮን ተሰብስቧል። ይሄ 93% ነው። እንግዲህ ይህን ተሰብስቧል ስንል በተለያዩ ማበረታቻዎች ለግብር ከፋዩ የተውናቸው ገንዘቦች ቢደመሩ ኖሮ ማበረታቻው ምን ያህል ውጤታማ እንደነበረ ማየት ይቻላል ማለት ነው።
የሪፖርተራችን አባዲ ወይናይ ዘገባ እንደሚያመለክተው በበጀት አመቱ ለግብር ከፋዩ ማህበረሰብ የተደረጉ ማበረታቻዎች ከፍተኛ መነቃቃትን የፈጠረ መሆኑን አቶ ሽማ ተናግረዋል። በቢሊዮን የሚቆጠር ገንዘብ አስተዳደሩ ለቋል ለግብር ከፋዮች በተለያየ መንገድ በአገር አቀፍ ደረጃ በተወሰደው እርምጃ አስቀድመን ቁጣትና ወለድ በማንሳት ጥቅምት ላይ ነበር አዝማሚያውን አይተን ይሄን እርምጃ የቆዩ በጣም የተጠራቀሙ ችግሮች ስለነበሩ እነሱን ለማስቀረትና በርካታ ግብር ከፋዮች ወደ ስርዓቱ ለማስገባት ጥረት ተደርጓል። በዚህ መንገድ አገር ጥሎ የጠፋ ሰው መጥቶ ስራ ጀምሯል። በተለያየ መንገድ ቤቶቻቸው 3 አመት 4 አመት 5 አመትና ከዛ በላይ ተዘግተው የነበሩ ከፍተው ስራ መስራት ጀምሯል። ሌሎች በርካታ በተለያየ ምክንያት በታክስ ዳ የተያዙ ንብረቶች እንዲመለሱ ተደርጓል። ስለዚህ ማበረታቻው ጥሩ ነበር ውጤቱም ጥሩ ነበር የሚል ነው። ስለዚህ ለመንግስትም ለግብር ከፋዩም ባላንስ ያደረገ ሁለቱንም ሚዛን የተጠበቀ እርምጃን የተወሰደው ከዚህ አንጻር የተሳካ ስራ ነበር ብለን ነው የወሰድነው። ሱዳን እሴት ያልተጨመረበት የጥሬ ለውዝ የወጪ ንግድን አገደች። በሀገሪቱ የሚገኙ የለውዝ አምራችና ላኪ ነጋዴዎች በበኩላቸው ውሳኔው በድንገት በመተግበሩ ለችግር መዳረጋቸውን ተናግረዋል። ጥበቡ ይርዳው ተጨማሪያል። በሱዳን በስፋት የሚመረተው የለውዝ ምርት በተለይ በቻይናና ኢንዶኔዥያ ገበያ በእጅጉ ተፈላጊ እንደሆነ ይነገራል። ዘርፉ ከአንድ ሚሊዮን በላይ ለሚሆኑ የሱዳን አርሶ አደሮችም በመተዳደሪያነት ያገለግላል። የሩቢኮን ለውዝ ላኪ ኩባንያ ዳይሬክተር የሆኑት ኢዘልዲን ማሊክ እንደሚሉት ዘርፉ ለሀገሪቱ ከፍተኛ የውጭ ምንዛሬ ሲያስገኝ ቆይቷል። ለአብነት በ2018-19 የምርት ዘመን ሱዳን 300 ሺህ ቶን የለውዝ ምርት ወደ ውጭ ሀገራት ልካለች። በወቅቱ የአንድ ቶን አማካይ ዋጋ 700 የአሜሪካን ዶላር ነበር። ይህ ማለት ሀገሪቱ ከ210 ሚሊዮን ዶላር በላይ ገቢ አግኝታለች። በተያዘው ዓመት የመጀመሪያዎቹ 4 ወራት ደግሞ ያንን መጠን እጥፍ የሚሆን ገቢ አግኝታለች። በቅርቡ ታዲያ የሱዳን መንግስት ጥሬ ለውዝ ወደ ውጭ እንዳይላክ የሚከለክል ህግ አጽድቋል። አዲሱ ህግ ሀገሪቱ ከምርቱ የምታገኘውን ገቢ ለማሳደግ ያግዛል ያለው መንግስት ካሁን በኋላ ወደ ውጭ የሚላክ የለውዝ ምርት በሀገር ውስጥ የተቀነባበረ መሆን ይኖርበታል ብሏል። ነጋዴና ላኪዎች ግን ለቅድመ ዝግጅት በቂ ጊዜ ባለማግኘታቸው መቸገራቸውን እየተናገሩ ነው። ሪማዝ አህመድ የአብና ሳይድ ለውዝ ላኪ ኩባንያ ዳይሬክተር ናቸው። ፈደራ እንደ ለውዝ ላኪ ኩባንያ በመንግስት ውሳኔ በጣም ተገርመናል። ከሚመለከተው አካል ከውሳኔው አስቀድሞ የተነገረን ማስጠንቀቂያ የለም። ከተለያዩ ሀገራት ተቀባዮቻችን ጋር የተፈራረምናቸው በርካታ ውሎች ይያሉ በድንገት ወደ ውጭ መላክ አትችሉ መባሉ ከባድ ችግር ውስጥ ከተቶናል። የሱዳን ለውዝ ላኪዎች የመንግስት ገዳ ፈረንሳይን ወይን እንዳትልክ አሊያም ጣሊያን የፓስታ ምርቷን እንድታቆም ከማስገደድ አይለይም ይላሉ። በመሆኑም መንግስት በዘርፉ የተሰማሩ ባለሀብቶች አስፈላጊውን የለውዝ ማቀነባበሪያ ማሽንና ሌሎች ግብዓቶች አሟልተው ስራ እንዲጀምሩ ጊዜ ሊሰጣቸው እንደሚገባ ጠይቀዋል። ዘገባው የቲአርቲ ነው። የቢዝነስ ዘገባችን ተመልካቾች በስተጠናቋል። ተመስገን መረጃዎችን ጨርሻለሁ። አመሰግናለሁ ናቸው።